በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብረ በዓል ዚቅ ዘምስለ መልክኡ ለሰኔ ማርያም ዘበአታ ወዘግምጃ ቤት መልክአ ስላሴ ሰላም ለኩል ያቲክሙ እለ ብሩያን በአካል አለመክሙ ስላሴ አማወፀለሳል እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ዚቅ በእንቆሰን ፒየር ትታነጽ ወበመረግድ ሃሌሉያ ለአብ ሐጹር ጌአውዳ ትበርም ከዋክብት ሃሌሉያ ለወልድ ሃሌሉያ ወለመንፈስ ቅዱስ ጽዮን ቅድስት ቤተ ክርስቲያን ደብተራ ፍጽምት ዘግምጃቤ ጽዮን ቅድስት ቤተ ክርስቲያን ደብተራ ፍጽምት ዘግምጃቤ ሰላም ለዝክረ ስምኪ ዘመን ክር ጣይሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘም ቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትፈቅሖ ስሙ ዚቅ እግዚአብሔር ውእቱ ብርሃንኪ ለዓለም ወመሰረትኪ ለትውልደ ትውልድ እየሃልቅ ብዝሃ ሰላምኪ ወነገሥት ይትቀነዩ ለኪ ያመጽኦ አመሃኪ ምርሁቅ ብሔር ዘባታ ሰላም ሰላም ለዝክረ ስምኪ ሐዋዝ እምነከል በኔ ወቁስቆም እነሰንበልት ምዑዝ ማርያም ድንግል ለባሲ ተአይ ትእዛዝ ይስቀየኒ ለለጽባሁ ወይነ ፍቅርኪ አዚዝ ከመይሰቅዮ ውይዝ ለሰናይ አርዝ ዚቅ በሃ በልዋ ሳለምዋ እክትዋ ለጽዮን ወህቃፍዋ ደዩ ልበክሙ ውስተ ኃይላ እንተ ተሃንጸት በደበስሙ ወተቀደሰት በደሙ ወታትበት በእፀ መስቀሉ ይቱ ሀቢያ እስማኤል እግዚአብሔር ላይሊሃ ዘግምጃ ቤት ሰላም ለስዕርተ ርእስኪ ዘተንደ ጽፍሮሁ ለአቡኪ በከናፍሪሁ
ማርያም ድንግል እግዚአብሔር ጽርሁ ለገብርኪ እግዝእትየ ይትድግኒ እላሁ እላሁ ይላል። ከመየሉን ይጸራይቴኑ እመብክሁ ዚቅ ወሃለወት አቲ ድንግል ጸረ ቅድሳቱ ይእቲ ለልዑል መዓዛፉሃ ከመኮል ወስርታ ሚላት ፍቱል ወዲበ ርእሳኒ አክሊል በትምህርተ መስቀል ዘብአታ ወዘግምጃ ቤት ሰላም ለእስትንፋስኪ ዘባዛው ህይወት ከመማዛ ጽሩ ይዘው ውስተ ገነ ማርያም ድንግል ቤተ ቅድሳ ጽንህኒ ውስተ ሰናይ ወሰውርኒ እሞት በአክናፍኪ ርግብ የህሪት ዚቅ ገነይ መለኪ ኦ ወለተ ዳዊት ጽራ ቅድሳቱ ለወልድ ዘወርቅ ማይፈድ ወሱራሬሃ ዘመረግድ ዘግምጃ ቤት ሰላም ለገቦች ዝሃመልማለ ወርክዳኑ በከመ ዳዊት ይዜኑ ማርያም ድንግል ለያዕቆብ ሞገሰስኑ በለኒ እግዝእትየ አፈቅረከ አኮኑ እንዘረዳእት ካን ዘይክለከመኑ ዚቅ ሃሌ ሃሌሉያ አዳም ህንጽየ ሀመልማለ ወርቅ ገበዋቲሃ ገበዋቲሃ ጽዮንሃ አምውችያሃ ዘባታ ወዘግምጃ ቤት ሰላም ለማህፀንኪ ለእግዚአብሔር ማይፈዱ ዘያነጸኪ ማነዱ ማርያም ድንግል ለዳዊት ወለተ ወልዱ ለዝህኒ በአዛብህኪ ዘይትረከም ዘመዱ ዘግምጃ ቤት ዘባታ ዘመዱ ወበማየ ሕይወት ጽኔም በረድ ጻይዱ ዚቅ ሃሌ ሃሌሉያ ለቤተ ክርስቲያን ልዑል ሃነፀ በጽድቁ ሃወፃ እምነ ፀሐይ ይበርህ ገጻ ዘግምጃ ቤት በዝንቱ ቃለ ማህሌት ወበዝንቱ ይባየ ለዘይስእለኪ ብእሲ ጊዜ ረከቦም እንዳቤ ብጽሕ ፍጡነት ሰጠው እዮ ዘይቤ ማርያም እንኡየ ክርስቲ ሎብየ ወምስተ ምግባ እምከርብየ ዘጸገብየ ማይጸንኪ አፈወ ነባብየ ዚቅይታጽው አናቅጽኪ ክቡራትንቁ መሰረትኪ ሰናይት ሰላማዊት እንተናፈቅራ በጽድቅ ማዛ
ዛዚያፉሃ ከመኮል ማህሌተ ጽጌ ዘባታ ወዘግምጃ ቤት በሰላት ሳይባን ገጸ ስላሴሁ ለአምሮ አኒጸ ቤትኪ ድንግል ለፈጸመ ሳረሮ አመ ወረህደ ለበዓል ምስሌኪ በአማ ህብሮ ዘይብላ ቃለ ለዘምሮ ልዑል ቀደሰ ዘግምጃ ቤት ማይደሮ ዘባታ ማይደሮ ደናግል ለጽየኪ ሰጣ ከበሮ ዚቅ በስላሴሁ ሀነጸ ጥቅማ ቤተ ማርያም ሰመየ ስማ ለስላሴሁ ሀነጸ ጥቅማ